በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዕሥራ አምስቱ ለነሐሴ በዛቲ ዕለት ስማ ኮነ ቅዱስ እንድርያኖስ ወካልየ ወካልአሊሁ ዕሥራ አርባዕቱ ሰማዕታት እለ ኮኑ ምስሌሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 25 በዚች ቀን ቅዱስ እንድርያኖስ በሰማዕትነት ሞተ። ከእርሱም ጋር የነበሩ 24 ባልንጀሮቹ በሰማዕትነት ሞቱ። ይህም እንድርያኖስ ከመክስሚያኖስ መኳንንቶች አንዱ ነበረ። እሱም የጎልማሶች አለቃ ነበር። ለጣዖታት መስገድ እምቢ ስላሉ ንጉሡ ምዕመናን ሲያሰቃያቸው ቅዱስ እንድርያኖስ የሰማዕታትን የልባቸውን ቆራጥነት በመከራቸው ላይ መታገሳቸውን ተመልክቶ አደነቀ። እንዲህም አላቸው፣ ይህን ያህል ስታግሱ ምን ታገኛላችሁ? ቅዱሳን ሰማዕታትም የሚጠበቅብንን ተስፋ ለመናገር የሚጠብቀንን ተስፋ ለመናገር አንደበታችን አይችልም አሉት። ስለ ዓለም ድህነት ክርስቶስ መከራ እንደተቀበለ ከብሉይና ከአዲስ መጽሐፍ ነገሩት። እንድርያኖስም በሰማ ጊዜ ጽሕፈትን ወደሚያውቁ ብልሆች ሰዎች ሄደና እኔ ከዛሬ ጀምሮ ክርስቲያን ነኝ፣ ስሜን ከነገ ከገድለኞች ጋር ጻፉ አላቸው። ለንጉሥ መክስሚያኖስም እንዲህ እንዳለ በነገሩት ጊዜ ጠርቶ እንድርያኖስ ሆይ አበድክን? አለው። እንድርያኖስም ከቀድሞ እብደቴ ተመለስኩ እንጂ እኔ አላበድኩም ብሎ መለሰለት። ንጉሡም ሰምቶ ወደ ወህኒ ቤት ከንጹሐን ሰማዕታት ጋር እንዲጨምሩ ታዘዘ። ከአገልጋዮቹ አንዱ ሄዶ ለሚስቱ እንጣልያ ነገራት። በሰማችም ጊዜ ደስ እያላት ወደ ወህኒ ቤት ሄደች። 24ቱ ቅዱሳን ሰማዕታት የታሰሩበትን ማሰሪያዎችን ማሰሪያቸውን ሳመች። በስቃዩ እንዲታገስ የባሏን ልብ ያጸኑና ያጽናኑ ዘንድ ለመነቻቸው። እርሱንም እንዲህ አለችው፣ ላይህ ደምግባትም ርስትም ጥሪትም አያስትህ፣ ሁሉም ከንቱ ነውና። ነገር ግን በእርሱ ዘንድ የማያልፍ መንግስትን ትወርስ ዘንድ የክብር ንጉሥ ክርስቶስን ተከተለው። ይህንንም ብላ ወደ ቤቷ ገባች። ከዚህ በኋላ እንድርያኖስ ለፍርድ እንደሚያቀርቡት ባወቀ ጊዜ ሊሰናበታት ወደ ሚስቱ ሄደ። መምጣቱንም ሰምታ የሸሸ መስሏት ደጇን ዘግታ በውስጥ ሆናም እንዲህ እያለች ዘለፈችው፣ ትላንት ሰማዕት ብለህ ዛሬ ክርስቶስን ካድከውን? እንድርያኖስም ሰምቶ የሃይማኖቷን ጽናት አደነቀ። እንዲህም አላት፣ እህቴ ሆይ እንድሰናበትሽ ክፈችልኝ አላት። በሰማችን ጊዜ ከፈተችለት። ከዚህ በኋላ ሁሉን እያነጋገራት እስከ እስር ቤት ወሰዳት። እንጥልያም በዚያ በደረሰች ጊዜ የታሰሩትን ቅዱሳን ተሳለመቻቸው፣ ቁስላቸውንም አጠበች። ከዚህ በኋላ ንጉሡ ቅዱሳኑን ከእስር ቤት እንዳያወጧቸው አዘዘ። በመጡም ጊዜ ከስቃይ ብዛት የተነሳ እንደደከሙ አያቸው። እንድርያኖስንም በፊቱ አቁሞ ለአማልክት ሰዋ አለው። ቅዱሱም እርሱንና የረከሱ አማልክቶቹን ረገመ። ንጉሱም የሆድ ዕቃውን እስኪፈስ ሆዱን እንዲደበደቡ ታዘዘ። በዚያን ጊዜ የእንድርያኖስ ዕድሜው 28 ዓመት ነበረ። ከዚህ በኋላ እንድርያኖስን ከባልንጀሮቹ ሰማዕታት ጋር ወደ እስር ቤት መለሱት። እንጥልያም መታ የቅዱሳኑን ደማቸውን ጠረገችላቸው። ሊህ ቅዱሳንም እንድርያኖስን እንዲህ ብለው ተሳለሙት፣ እንድርያኖስ ሆይ ስምህ በሰማያት በሕይወት መጽሐፍ ተጽፏልና ደስ ይበል። ንጉሱም መስፍን አምጥተው የቅዱሳኑን ሁሉ ጭናቸውን በድጅኑ ይሰብሩ ዘንድ አዘዘ። እንጠሊያም የእንድርያኖስን እጆቹና እግሮቹም በመስፍ ላይ ለማኖር ቀደመች። ነፍሱንም በእግዚአብሔር እጅ እስከሰጠ ድረስ የእንድርያኖስን አጥንቶች ወታደሮች ቀጠቀጡ። የቅዱሳኑም ሁሉ ጭናቸውን ሰብረው ወደ እሳት ወረወሯቸው። እሳቱ ግን ከቶ አልነካቸውም። ምዕመናንም መጥተው በጭልታ ወደ ሌላ ቦታ ወሰዷቸው። የመከራውም ወራት እስኪያልፍ ድረስ ሰወሯቸው። እንጥልያም የእንድርያኖስን የእጁን ቁራጭ ወስዳ በትራሷ ውስጥ አኖረችው። ከዚህ በኋላ የአገሩ ገዢ እንጣሊያን ሊያገባት ወደደ። ባወቀችም ጊዜ የባሏን የእጅ ቁራጭ ይዛ በመርከብ ሸሸች። የቅዱሳኑ ሥጋ ወዳለበትም ደርሳ ወደ እነርሱ ይቀበሏት ዘንድ ለመነች። ጌታችንም ልመናዋን ተቀብሎ አሳረፋት።
ከእነርሱም ጋር ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት አማላጅነት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እንድሪያኖስ ኪያሁ ዘዘበጡ በገዚፍ እጽው እስከ ከርሶ ሰጠጡ ወበመፍስህ ዘሐጺን እስከ ተክወ ንዋይ ውስጡ ለእንጣልያኒ ሶበ ስእለታ ሰለጡ አቅረበት ነፍሳ ለክርስቶስ ተመጡ። በዚች ቀን ዳግመኛ ቅዱስ አባት አባ ቢጽሪዮን አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምዕመናን ነበሩ። ባደገም ጊዜ ምንኩስና ልብስን ለብሶ እግዚአብሔርን ሊያገለግል ወደ ዓለም ንቆ ወደ አባ ዓለምን ንቆ ወደ አባ እንጦንስ ሄደ። እርሱም ደቀ መዝሙር ሆኖ ብዙ ዘመናት አገለገለው። ከዚህ በኋላ ወደ አባ መቃርስ ሄዶ ቅዱሳን አረጋውያን መነኮሳትንም አገለገላቸው። በአስቄጥስ ገዳም ይዘዋወር ነበር። በቤት ውስጥም አያድርም ነበር። ምንጣፍና ልብስ እስኪያጣ ድረስ ምንም ምንጥሪት አልነበረውም። በመነኮሳቱም የማቅ ጨርቅ ይሰጡት ነበረ። ወገቡንም ታጥቆ በመነኮሳቱ መንደር ይዞር ነበረ። በቤታቸውም ደጃፍ እያለቀሰ ይቀመጥ ነበር። የማያውቀውም ወደ እርሱ በደረሰ ጊዜ አባቴ ሆይ ምን ያስለቅሳል ይለው ነበረ። እሱም የንብረቴን ስለዘረፉኝ እንዳልሞት ሸሸው፣ ከወገኔም ክብር ተለይቼ በጉስቁልና ወደኩ ይለው ነበረ። የቃሉንም ምልክት የማያውቅ የጠፋውን ገንዘቡን እግዚአብሔር ይመልስልህ ብሎ ካለው ይሰጠው ነበረ። እርሱም ተቀብሎ ይሄድና ለሌላው ይሰጥ ነበር። የቃሉን ምልክት የሚያውቅ ግን በፈቃዱ ነፍስ የሚሰሩ በፈቃደ ነፍስ የሚሰሩ ትሩፋትን ሰይጣን ከሰዎች የማረካቸው መሆኑን ልብ ብሎ ያስተውል ነበር። አባቶችም ጭንቅ የነበረ ተጋድሎን ስለ እርሱ ይናገሩ ነበረ። እርሱ 40 መዓልትና 40 ሌሊት ከቶ ሳይተኛ ቆሞ ይኖራልና በምንኩስና ወራት ብዙ ጊዜ በየ40 ቀን ጾመ። እነሆ እንዲህ እየተጋደለ ድንቆችንም እያደረገ 57 ዓመት ኖረ። ቅዱሳን አባ ሉላስ እና አባ ዮሐንስም ከታምራቱ ተናገሩ። እነርሱ ከእርሱ ጋር ወደ ኤርትራ ባህር ዳርቻ ሄዱ። እጅግም በተጠሙ ጊዜ እንደተጠሙ አውቆ ወደ እግዚአብሔር ጸለየ። መራራውንም ውሃ ጣፋጭ አድርጎላቸው ጠጥተዋል። በሁለተኛውም ጊዜ ወደ ፈሳሹ አድርሶ መሻገሪያ አጣ። ወደ ጌታችንም ጸለየ። ያን ጊዜ እንደ የብስ በባህሩ ላይ ሄደ። በአንዲት ቀንም የከበሩ አባቶች በጸሎታቸው ያድኖት ዘንድ ጋኔን ያደረበትን ሰው ወደ አስቄጥስ ገዳም ውስጥ አመጡ። አባቶችም እርስ በርሳቸው እንዲህ ተባባሉ፣ እርሱ ከከንቱ ውዳሴ ስለሚሸሽ በነግረው ይህን ጋኔን የያዘውን አያድነውም። ከዚህ በኋላ ምክንያት አድርገው አባ ቢጽሪዮን በቤተ ክርስቲያን ውስጥ ለጸሎት ወደሚቆሙበት ቦታ ያንን ጋኔን ያደረበትን ሰው አስተኙት። አባ ቢጽሪዮንም በገባ ጊዜ ያን ጋኔን ያደረበትን ሰው ተኝቶ አገኘውና ቀሰቀሰው። እጁንም ይዞ ተነስ አለው። ያን ጊዜ ድኖ ተነሳ፣ አእምሮም ተመለሰ። ያዩትም እጅግ አደነቁ። ለሚፈሩት ስለሚሰጠው ጸጋውም እግዚአብሔርን አመሰገኑት። የዚህም ቅዱስ ታምራቶቹ ከነገርናችሁ የብዙ የበዙ ናቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።